ሰብካት ትንሣኤ ሰብካት ትንሣኤ እንኳዕ ን2013 ዓመተ ምህረት በዓል ትንሳኤ ጎይታናን መድሓናን ኢየሱስ ክርስቶስ ኣብፅሐኩም ኣብፅሐና እናበልኩ ናይ በዓል ትንሳኤ ፍሉይ ምድላዋትና ጀሚሮም ኣለዉ። ዝኸበርኩም ተመልከትና ንፈለማ ናባኹም እነቕርቦ መርሃ ግብሩ ድማ ናይ ዕለቱ ዝገልጽ ቃል እግዚኣብሔር እዩ ዝኸውን። ንኽትከታተሉና ብክብሪ ንዕድም። ርሑስ በዓል ትንሳኤ ይኹነልኩም። ሰናይ ፃንሒት። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ኦ ልሳነ ዓለም ጰራቅሊጦስ ተራድአኒ ከመ እንብብ በእንተ ዓለምከ። ምሕረትካ፣ ቸርነትካ፣ ርኅራኄኻ እግዚአብሔር አምላክ ካብ ጽንፊ እስካብ ጽንፊ፣ ካብ ምዕራብ እስካብ ምስራቅ፣ ካብ ሰሜን እስካብ ደቡብ ዝኾነ እግዚአብሔር አምላክ ምስጋና ይብጻሕኻ። ንነና ንቅድስት ድንግል ማርያም እውን ምስ ቅዱሳን መላእክት ምስ ጻድቃን ምስ ሰማዕታት ንነና ንቅድስት ድንግል ማርያም ክብር ምስጋና ይብጻሕያ። ክርስቲያን ብምሉእኹም ምእመናት እና ምእመናት ኣቦታትና፣ ወለድና፣ ኣሕዋትና፣ ህፃናት እውን ብእግዚአብሔር ፍጹም ሰላም ከመይ ሓዲርኩም ከመይ ኣርፊድኩም? እግዚአብሔር ኣምላክ ናብዚ ሰዓት እዙይ ናብዚ ደቂቃ እዙይ ዘብፅሐና ብናይና ጽድቂ ስራሕ ተይኮነስ ብፍቕሩ በቲ ቸርነቱ በቲ ይቕርትኡ በቲ ርኅራኄኡ ምዃኑ ፈሊጥና ንምንታይ እቲ በዓል እዙይ ክምነኽብሮ ዘለና ተረዲእና ንወደፊት እውን ንቐጻሊ ሕይወትና ጽቡቕና ዝለምለመ ንክኸውን እግዚኣብሔር ንምሕፀነሉ በቲ በዓል እዙ ምሳና ዘየለዉ ደግሞ ነየ ዳርጋ ምስቲ በዓል ዘለዉ ጌርና ብህሊና እንዳሓሰብና ናይቲ በዓል ሕፅር ኣቢልና ብዝተመልከተ ክንመሃሃር ኢና። እግዚኣብሔር ንኽንመሃር ስለ ዝፈቐደልና ናብዚ መጺእና ዘለና ትምህርቲ ንኽንቀስምና ንወደፊቱ ደግሞ በዛ ዓለም እዚ ነርና እቲ ናይዚ ዓለም እዚ ዕድሜና ጨሪስና ናፍቲ ህልቀትና ሕልፈት ዘይብሉ ናፍቲ ሰብ ዘይበና ነገር ግን እግዚኣብሔር ናፍቲ ዝበና ንኸደሉ መንገዲ ንመሃረሉ መንገዲ ኢና። ናይ ትምህርትና ርእሲ ዝኸውን ኢትፍርሃ ሁራ ንግራሆሙ፣ ኣይትፍርሓ ኣጀኹን ከይድክን ነቶም ኣሕዋተይ ንገርኦም ብዝብል ርእሲ ኢና ንምሃር። ኣጀኹን ኣይትፍርሓ እንታይ ዓይነት ፍርሓት እዩ? በዛ ዓለም እዚ ብዙሕ ዘፍርሕ ነገር ኣሎ። ነገር ግን ኣይትፍርሓ ዝበሃላ ዘለዋ ግን በቲ ናይቲ ዓለም በቲ ዘጭንቐሉ መንገዲ ተይኮነስ ነቲ ዓለም ዝፈጠረ ንክርስቶስ ክደልያ መድሓኒትና ንኢየሱስ ክርስቶስ ክደልያ እንካብ 10 ሰዓት ለይቲ ጀሚረን ንጎይታና ንመድሓኒትና ንኢየሱስ ክርስቶስ ደልየን ናፍቲ ተቐብረሉ ቦታ ከይደን መን ደልየን? እግዚኣብሔር ደልየን ማለት እዩ። ተቓል እዙ ኣብ ምንታይ ኢና ንረኽቦ እንተተባሂሉ ማቴዎስ ወንጌል ምዕራፍ 28 ታብ ቁፅሪ 10 ዘሎ ሓያል ዝኾነ ቓል ዘጽናዕንዕና ንዓና ጽናዕኒዕ እውን ዓለም ዘጽናዕንዕ ቃል እዩ። ሰብ ኩሉ ክፈርሕ ትርዮ። ንምንታይ እዩ ዝፈርሕ እንተይልና ግን ብሓጢኣቱ። ንምንታይ እዩ ዝፈርሕ እንተይልና ግን ሃይማኖተኛ ብምዃኑ። ንምንታይ እዩ ዝፈርሕ እንተይልና ግን እግዚኣብሔር ስለ ዝደሊ። ፍርሓት ብክልተ መንገዲ እዩ ዝከናወን ወይን ደግሞ ዝፍጸም።
فرحات سب سرقوا يفرح سب سب قتلون يفرح سب كريستوس كدل انتو لغن ولا دا يفرح مبر تفرحاتو بتسفى زتملئنا بتسفى زتعجب ايو اجي خوني تفرحا إلو تزارب من ايو انتيلنا كريستوس ايو كنمز قالو زي مزراو بأيهود مكنيات بمسكال تساقيلو وعيلو بمسكال تساقيلو اندهالو حاموت زساتي نعلم كدحن مزي اندهالو عالم جن كي تدحن بأيهود مكنيات داو بمسمار تسميرو اقروون بمسمار تسميرو قنوون بطور توقيو عالم نمدحان تساعاتو زي ودسا بيش اكان زخونولو كريستوس داغمو روحروح زخونولو ساعاتي سب كيش اكن تلو سكاوكن دايين عيزيش اكن اكزيابيهر روحروح خوون تلو دمو وين دمو اكزيابيهر كرمو خانو اسكاوكن دايين ايو روحروح زخوون ياو بمسكار اينا يامالاتي اب مسكال تساقيلو مسوع على يوسف ناني قديموس فقاد رغيبوم بفقاد أوريدهم جنيزهم أخبرهم عمق عبر كبيرهم مو كسنا بتو وين دعمو كتسيء زبل تنبيت ويم كتسيء زبل قالن هواريات أمير وام سلزنا برا تقال زي برحقت كوينام يتأباب قنيرهم قيتنا مدحان إتنا يسوع كريستوس كتسيء ميتو يقرن نداولو تصفى غيرهم بتصفى نعنو برحقت زريو بزحات زمهرهم زختلهم نيرو أيهود جن تقابيرو نخقاري انتهي قبر نيرو تام قابر نخيوات حلوتي وردياتات أقميت أملهم بسرعة يوسفنا نقودي مسك قابيرو ممسخدو أفتلع التمقابر وردياتات نمنتهي كتسي يزبل كال سلسة معنا تسيئون داولو تمناتو تختلت حواريات دغمو نخيت كورونا تهنجبرلنا اربعه تزخونو وردياتات شفراتات نقمط مقابر زحلو تمقابرو دغمو مانم سب تامني زخفتو ويم زغلوط ايكونن افتلعل غيتانا مدحينتنا ايس كريستوس نخيوص تبايل تغطي مز نبر عبي امني حادثه بوينو يخولن بزحات كوينم زفون كلوا نمنتاي تافر حتى العلا قتسي الزبيل تمرت ونسل زتمهارو زي كوينو ده هلوا هاريات تبتينم مريم مجدلاويت جن مسقى الدنيا ناي بسالست معلتي بإسرائيل لماد وين بإسرائيل حقي تأسكرين يقبع سلزنا برا نغويتاين مدحانيتاين ايسوس كريستوس كبر زخونه شتو قبي اخمس ييلا كال ليتي 10 ساعات جميرا مسغادنيا امس مريم نافتي مقابر غسغست بحصير تاريخو ختغسغستلا ويي مقابر تخفيتو افتل علت مقابر صلمات انت يكونس ببرهان ذا شبرق ملاك افتي امني يتاكي مدهنتاكين ايس كريستوس كيوص اتو حيلو مقابر تغط امو بعبي امني تعاطي زنبرا مقابر نگرگن بغزي ابهر حيلي وتنسايكو بسلطان باهيتيتي انا كام مقابر كتس انتلخو بغزا سلطان ايتلعيله زبل قال تفصيمو افتي العلم مقابر ناي بسرات ملاك وريدو افتي امني تقمتو من يتطابق نيروت ملأك ان مريم مجدلاويت يتطابق نيرو مريم مجدلاويت كمتي نخالي زقبا شتو مسيد واخ تقب انت غدت ويي مقابر تخفيتو ويي امني نوينو تفنقلو تدبريو ويي بصلماتي يزهلوت مقابر الى زخدت نغرغن ناي غويتانا نا ناي مدحنيتنا نا ايس كريستوس مقابر ببرهان دميقو نفتي ببرهان زدمق مقابر من يقرب مريم مجدلاويت برحق كوينا مسغادنيا
ክተስተውዕል ጀመረት መልአክ እስማ አምንር ክርስቶስ ሐዘ ተሰቅለ ተሐስሳ ክርስቶስ ትማል ተሰቅለ ክርስቶስ ከም ትደልያ ዘለኽን ምዃን ግን ኣነ ይፈልጥ እየ ትመልአክ ማለት እዩ። ናይቲ መልአክ መልክዕ ወይም ናይቲ መልአክ ግርማ ናይቲ መልአክ ልብሲ ዘየደንገፀን ነገር ግን ንጎይታና ንመድሓኒትና ንኢየሱስ ክርስቶስ ሽቱ ንምቕባእ ዘለወን ፍላጎት እንተይ ፈርሓ ቆይመን ምስ መልአክ ተዘራሪበን መን ማርያም መግደላዊት ምስ መን ምስ ማርያም ብዙሓት ክልተ ሰባት ኣደናገርቲ ክርስቶስ ምዃኑ ንኸይፍለጥ ናይ ክርስቶስ መስቀል ምዃኑ ንኸይፍለጥ ኣደናገርቲ ብፀጋምና ብየማን ጥጦስና ዳክርስ ተሰቂሎም ስለ ዝነበሩ ካብኣቶም ፍልየ ብሉ ደግሞ እቲ መልኣክ እንታይ ኢሉ ክርስቶስ ሃዘ ተሰቅለ ክርስቶስ ብዝብል ስም ታብ ጥጦስና ታብ ጥጦስና ታብ ዳክርስ ፈልዩ ክርስቶስ ከምዚ ተሰእታ መቃብር ነጊርዎን እቲ መልኣክ ማለት እዩ። የግዳስ ኪዳና ወዝሰ ኢሃሎ ተንሰኣ ኣብዚ የለን ተስ እዩ ከይድክ ንሃዋርያት ትቅድሚ ሕዚ ተምሃርኩሞ ትምህርቲ በፂሑ ተፈፂሙ ክርስቶስ ተስኡ ኢልክን ከይድክን ነቶም ኣሕዋትክን ንገርኦም ኢሉ እቲ መልኣክ ኣምሂሩ ምስ መለሰን ብድሕሪአን ለካ ጌታችን መድኃኒታችን ኢየሱስ ክርስቶስ ተስኡ ማርያም መግደላዊትና ማርያም ይጠባበቐን ነይሩ። ንምንታይ ኣጀ ኹነይ ተፍርሓ ክብለን ማለት እዩ። ናይቲ መልኣክ ግርማ ናይቲ መልኣክ ልብሲ ናይቲ መልኣክ ድምፂ ሰሚዐን ንኸይፈርሓ ብድሕሪአን ደግሞ ምልስ ምስ በላ ብድሕሪአን ጌታችን መድኃኒታችን ኢየሱስ ክርስቶስ እቲ ፍርሃ ሁራ ንግራሆሙ ለኣሃውየ ከመ ይሁሩ ገሊላ ኣይቲ ፍርሓ ጀኹን ኪዳና ንሃዋርያት ነቶም ኣሕዋተይ ንገርኦም ናበይ ክኸዱ ገሊላ ክኸዱ ወበህየ ይርእዩኒ ካብኡ ደሞ ብገሊላ ክርእዩኑ እዮም ንዓይ ክግለፀሎም እየ ሞይተይ ቀረኹን ናይ ኣይሁድ ስራሕ ወይም ደሞ ናይ ኣይሁድ ተንኮል ንዓይ ታብ መቃብር ንኸይለዓል ዝገብር ኣይኮነን ካብኡ ገሊላ ንኩልኹም ክግለፀልኩም እየ ናይ ብስራት ቃል ከይድ ግን ንሃዋርያት ዘፅናዕንቕ ቃል ተናገራ ኣስተምህራ ቅድሚ ንሃዋርያት ምንጋርክን ግን ተረጋግኣ ኢሉ ዝብል ቃል እዩ እዙ ኣይትፍርሓ ኣጀኹን ከይድክን ንቤተሰብ ናተይ ትንሣኤ ንገራ ናተይ ትንሣኤ ንዓለም ስበኻ ናተይ ትንሣኤ ንጸላኢን ንፈታውን ተናገራ ግን መጀመርያ ተጽናዕና ኣጀኹን ኣይትፍርሓ ኣጀኹን ጠንክራ ንዓይሪኢኽን ጠንክራ ሙሉእ ምልኣተ ጉባኤ ወይ ደግሞ ምልኣተ ብምልኣት ተገሊጸ ጐነይ ዝደሃሰሰሉ ኢደይ ዝደሃሰሰሉ ሰዓት ደግሞ ብገሊለ ክኸውን እዩ። ስለዚ ኣጀኹ ነይ ትፍርሓ ወየ ሽቱ እንተይ ተቐብአ ምስ ሽትአን ምስ መኣዘአን ተመሊሰን ብደስታ ናብ ሃዋርያት ከይደን ናይ ጌታችን ናይ መድኃኒታችን ናይ ኢየሱስ ክርስቶስ ትንሣኤ ዘብሰረት ማርያም መግደላዊትና ማርያም እየን። እዚኣተን ደስታ ሒዘን ክኸዳ እንተለዋ ሓዘንተኛታት ወሃሊፎን እማንቱ እኒ ማርያም መግደላዊት ደስታ ተሸኪመን ሰላም ተሸኪመን ፍቕሪ ተሸኪመን ናይ ትንሣኤ ብስራት ተሸኪመን ከይደን ንሃዋርያት እንዳነገራ እንዳብሰራ እንዳሃለዋ ደስታ ዘይስማዕምዖም ሰላም ዘይስማዕምዖም ትንሣኤ ዘይፈቱ ከም ሓመድ በስቢሶም ንኽቐርዩ ዝደልዩ ኣይሁድ ወይም ብኣይሁድ ተቐፅሩ ዋርድያታት ግን ኩሉ ዝኾኑ ርእዮም ወኣተው ሰገራት ዋርድያታት ናፍቲ ኸተማ ሃገረ ናፍቲ ኸተማ ኣተው ወተናገሩ ለሊቀ ካህናት ኩሎ ዘኮነ ጐይታና መድኃኒትና ኢየሱስ ክርስቶስ መቓብር ክፈትለይ እንተይበለ መግነዝ ፍቱሕለይ እንተይበለ ተላዒሉ ከምዝተሰአ ነቶም ሊቃነ ካህናት ወይም ክርስቶስ ንኽስቀል ክርስቶስ ንኽመውት ኣስተሓባበርቲ ዝነበሩ ነቶም ሃናና ቀያፋ ንዓቶም ዝብስራት እዙ በቶም ዋርድያታት ይበጽሖም
ልዩነቱ ምፍላጥ እዩ። ልዩነቱ እንታይልና ናይ ማርያም መግደላዊት ደስታ ሒዛ ንሃዋርያት ከይዳላ፣ እዞም ወርድያታት ደግሞ ሓዘንና ፀፅታ ወይም ዘይረጋግእ ተስፋ ምቑራፅ ሒዞም ናበይኣትዮም ናብቲ ከተማ ኣትዮም። ቶም ሊቃውንቲ ዝበሃሉ ናይቶም ዓዲ ወይም ቶም ምሁራት ዝበሃሉ ናይቶም ዓዲ እንታይ ኮኑ? ተጨነቑ። ወተጋቡ ወተማከሩ ክንመኸር ኣለና። ጻድቕ ቀቲልኩም ተባሂልና ንሕና ከይንእሰር፣ ንሕና ከይንኣቱ፣ ንሕና ከይንቕተል። ንምንታይ ትማሊ ዝቐተልኩምሞ ክርስቶስ ጻድቕ ስለ ዝኾነ ኢሎም ኣይሁድ ወይም ናይ ኦሪት ሕጊ ምሁራት ብኣና ከይላዓሉ ከይቐትሉና ኣቕዲምና ምኽሪ ንምከር ኢሎም ታድኣ ክንገብር ኣለና። ወውሃብዎም ብዙሃ ወርቀ፣ ብዙሕ ገንዘብ ሂቦም ወይ ቤልዎም በሉ ኣርዳኢሁ ሌሊተ መፁ ወሰረቅዎ። ተስኢ ኢልኩም ከይትዛረቡ፣ ተስኢ ኢልኩም ከይትሰብኩ። እንታይ ዳ ቶም ደቀ መዛሙርቱ መፂኦም ብለይቲ ሰሪቆም ወሲዶሞ ኢልኩም ተዛረቡ? እዚ ኢልኩም ንክትዛረቡ ደሞ ገንዘብ ንህበኩም ኣለና። እቲ ገንዘብ ደግሞ ክንደይ? ብዙሕ ወርቂ እዩ። ወንህነሰ እኛ ተኝተን ወይም ንሕና ሓሪስና እንዳሃለና ቶም ኣይሁድ ወይም ንሃዋርያት መፂኦም እቲ መቃብር ከፊቶም ከም ዝወሰድዎ ንክዛረቡ ብወርቂ ተገዝኡ ዋርድያታት። ንሃዋርያት ደግሞ ማርያም መግደላዊት ክርስቶስ ከም ዝተሰአ በቲ መላእክና ብክርስቶስ ተነጊርዋ ደስታ ሒዛ ንሃዋርያት ከይዳ፣ እዞም ዋርድያታት ደግሞ ሓዘን ሒዞም ገንዘብ ተሸኪሞም። ግናይ ገንዘብ ብዙሓት ሓዘን ከርሕቀ ይኽእልን። ገንዘብ ይሃሉ ምንም ይሃሉ እውነት እዩ ዘሽንፍ። ንምንታይ እዚኣቶም ተቐፅሩ ነቲ መቃብር ክፈትለይ እንተይበሉ እንተይበለ ነቲ መግነዝ ፍትሑለይ እንተይበለ ሓለውቲ ኮይኖም እዮም ተቐሚጦምና። ሰማይና ምድሪ እዩ ኣይራኸብን። ሰብ ዓቕሙ ተዝፈልጥ ኣይንፈርሐን ነይሩ፣ ሰብ ዓቕሙ ተዝፈልጥ ኣይንተጋግየን ነይሩ። ነዚ እውን ሊቁ ኢራቅሊስ ክፍል 3 እንታይ እዩ ዝብለና? እምቅድመ ዓለም ቅድመ ዓለም እንዳሃለኻ ነርካኣኻ ወኣዲማ ኣንተ ቅኑ ዲበፀ መስቀል፣ ብመስቀል እንዳሃለኻ ደግሞ ተሸንከርካ ወይም ደግሞ ተወጋእኻኻ። ኣንተ ዘይትሃምም በመለኮትከ እዚ ኩሉ ደኣ መከራ ይብፃሕካ እምበር ብመለኮትካ ግን ሕማም የብልካን። ኣንተ ሃማሚ ወኣንተ መዋቲ፣ እስኻ በዚ ምድሪ እዚ ንዓና ክተድሕን። ወበእንቲ ኣከ ተውህበ ህይወት፣ ሞይትካ እንዳሃለኻ ንሕና ህይወት ረኺብና። ብመስቀል ተሰቂልካ እንዳሃለኻ ንሕና ታብ ስቅላት ድሕና። 3 መዓልቲ 3 ለይቲ ኣብ መቃብር ሓዲርካ ነገር ግን ትንሳኤ ኣብሲርካ በኩረ ምእመናን በኩረ ትንሳኤ ተባሂልካ ንዓና ረኣያ ኮይንካ ንዓና ኣብነት ኮይንካ መቃብር ተየሸነፈካ መቃብር ድል ጌርካ ዝተሰእኻ ምእንተ ንዓና ይልክኣኻ። ሞይትካ እንዳሃለኻ ህይወት ዝሃብክኣኻ። ምስ ሙታን እንዳሃለኻ ሙታን ደግሞ ታብ እስራት በዝገተ ነብስ ወይም ብ5,500 ዘመን ብሓጢኣት ዝዕጉ ዝነበረ ኣካል ሓዲስካ ናብ ክብሪ ናብ ገነት ዘውፃእኻ እስኻኻ። እስኻ ደግሞ ቅድሚ ዓለም ዝነበርካኻ ሞተ ይስማዕ ምዕካን ኢሉ ሊቁ እውን ገሊፅዎ እዩ። ስለዚ እግዚኣብሔር ኣምላክ እቲ በዓል እዙ ናይ ሰላም በዓል ንዝሓዘኑ ሓዘኖም ዘርሕቀሎም በዓል ይግበረልና። እዚ በዓል እዚ ክነኽብር እንተለና ንሕና ክንከብር እንተይኮነስ ካልኦት እውን ክንኽብር፣ ንሕና ክንሕጎስ እንተይኮነስ ብሓዘን ተውሓጡ ሰባት እውን ንኸፅንዓንቕ። ኣይትፍርሓ ኣጊኹን ዝብል ቃል ክትርጎም እንተሎ ኩሌና ክንፈርሕ ኣየድልየናን፣ ኩሌና ክንፀንዕ ዘድልየና። ፍርሓት ብገንዘብ ተገዝአ ናይ ኣይሁድ ምኽሪ ንዓና ከፍርሕና ይኽእልን። ይኸው ንዓና ኣብነትና ክርስቶስ ስለ ዝኾነ፣ ክርስቶስ መምህርና፣ ክርስቶስ ጎይታና፣ ክርስቶስ ትንሳኤና እዩ። ክርስቶስ ተንሲኡ ዓለም ብመብራህቲ ከም ዘሸብረቐ ኩሉ ንሕና እውን ካብቲ ወዲቕናያ ዝኒአና ካብቲ ሓዝኖ ዘለና ሓዘን ወፂእና ትንሳኤ ተበሲርና ነኽብሮ በዓል ይግበረልና ኣምላክ። ወስብሐት ለእግዚኣብሔር። ሰብካ
ትንሳኤ